هيا جاس نانات شو عندي نانات شو دي وراني زاري ميلز أقول فيديو شيء مثلاً يزاري أقول دمو كا يونيس أقول دي سنة ساوتينين أقول نماسا ياتشو إيه تاري ما تو أهون كأنبوكسينج جمرو ساسا ياتشو تاري لا شو كن منم عينات جلو منم عينات جيل سايت أيك يا متارو أقول ناو ليسو تقول تونا مي متى أصل لازم بتالي ليس ما قرأت الناس تقرأ شو سووا تاني ما جمرت زين يعني ويك مارا جمر في جزء مالتنا وده صوص تاس كامست ويك أبلاش تينا برا بس راح ما قرأت سلا تشارك مالتنا مالت ويك ستجازو بتأم بزورنا متاوتو تنا ما راساتشون ما تتمامنو كونا مالتنا اندازي اهون راساتشو تاقورتا يميشاتو تاقروش بزو سلالو بزو چاناني لايم كازيو ساسي چاتشو غالو سلازي اندازي جن بزي كالر دمو هينن چيك مارك تشلالاتشو لامنو يا يونيسن لينك انفورميشن كادرمو يزيهن تاقور بامولو انفورميشن انا لينك تاتش سفي زرزر ياسكن بتقلاتشو غالو سلازي ديسكريبشن بوكسون چيك مارك انتات تراسو برغامي هي بتام بتام بفتنت ستايل ያረኩት ጸጉር ስለሆነ ቶሎ ቶሎ ብዬ ብዙ ሳላወራ እንዴት እንዳረኩት ላሳያችሁ ተወዱታላችሁ አለምንም ተረተር እሺ ጋይስ እንግዲህ የዛሬ ጸጉር ደሞ ከዩኒስ ነው ብዬ መግበላ ያሳያችሁ ነበር እንዴ ነው ቦክስ ውስጥ ነው የሚመጣ ውስጥ መታለኝ ነገሮች ቶሎ ቶሎ ብዬ ላሳያችሁና ቀጥታ ወደ አለጣጣፍ ወዘ ተለጓ ምክንያቱም በጣም በጣም ቀላል የሆነ ጸጉር ስለሆነ ምንም ስራ አያስፈልገውም እውነት ለመናገር ለምንም ውስጡ ይሄንን የመሰለ ቆንጆ ቦርሳ አለች እዚህ ውስጥ ምን ምን አለ መሰላችሁ ይሄንን የመሰለ ሁለት ዊካፕ አለ አይላሽ አለ ሁሉ ጊዜ የምንወደው አይላሽ የሜካፕ ቡርሽ አለ ከዛ ደግሞ ይሄን የመሰለ ቦርሳም ታገኛላችሁ እኔ ጸጉሬን ካረኩትኝ በኋላ ካጠብኩትኝ በኋላ ስታይል ካረኩት በኋላ እዚህ ቦርሳ ውስጥ ነው ማስቀምጠው ይሄን የመሰለ ዩኒስ የሚል ሮብ ማጎት ይመጣል ስለዚህ ጸጉራችሁን ስትሰሩ እሱ ማረግ ትችላላችሁ እና ተብናገር ሳላረጉ አልቀርም ዛሬ ለምን እኔ ጸጉር እዚህ ውስጥ ነው የሚመጣው በጣም በጣም ውብ የሆነ በርገንዲ ጸጉር ነው ስለዚህ ለዚህ ወቅት አንደኛ አይደለም ወዲህ ያስባለሁ የዛሬ ጸጉር በድጋሚ ሁሉ ስራ አልቆላችሁ የመጣ ጸጉር ነው ቤቢ ሄር አለው ሌሱ ተቆርጧል ይሄን የመሰለ 24 ኢንች ቁመት ያለው ቅጠል የመሰለ ጸጉራችሁ ድሮ እንደዚህ ቀይ ጸጉር የሚቀባን ሰው ኢትዮጵያ ማለት ነው ድሮ ትምህርት ቤት እያለን ምን ይሉ ነበረ እንደዚህ ነው ጸጉር የዛገ ቆርቆሮ ነው ምናምን ይሉ ነበር ነገር ግን እዚያ ጋር ደግሞ ማለት ነው ውብ ቅጠል ነው የምትመስሉት ስለዚህ ይሄን የመሰለ ውብ ከለር ነው ለነገርኳቸው ሌሱ ደግሞ ይሄን የመሰለ ተቻል ተቆርጧል ተስተካክሏል ተዘጋጅቷል እናንተ አምጥታችሁ ማረግ ብቻ ነው ስራችሁ ስለዚህ ዩኒስ ደግሞ ጸጉራቸው አንደኛ ከሚባለው ድርጅቶች አንዱ ነው ይሄን የመሰለ በደንብ አድርጌ ላሳያችሁ እንደዚህ የተዘጋጀ ጸጉር ነው እንደምታዩት ስለዚህ በጣም በጣም አሪፍ ነው ያስባለው ቶሎ ብዬ ላርገው ምክንያቱም ይሄ ሰከንድ ራሱ ፈጅማት እኔ እውነት ነው ቪዲዮ እየቀረስኩም ባይሆን ኖሮ ቀጥታ ስለማድረግ ይሄንን 5 ደቂቃ ፈጅብኝም በአጠቃላይ ለምንም ይሄ ነው ክፍያችሁን ከየትኛው ማቅጣጫ ማለት ትችላላችሁ ማስተካከል ትችላላችሁ እኔ ስጭንቅላት ይሄን ላርገውና ክፍያውን ካልወደድኩትኝ ማለት ነው ቀይረዋለሁ አለበለዚያ እንደዚሁ የመሀል ክፍያ እንደሆነ ስታይል አደርጓለሁ ጸጉሩን የበለጠ ብጠቀልለው ደስ ይለኛል ስለዚህ በመጠቅለያዬ ሳልጠቀልለው አልቀርም ለምን ይሄኛውን ጥቅልል የበለጠ ውበት እንዲኖረው ማለት ነው ለምን ጭንቅላቴን አድርጌ ምን እንደሚመስል መጀመሪያ እንመልከትና ከዛ በኋላ ማረጋቸው ነገሮች በሙሉ አሳያቸዋለሁ
እሺ ጋይስ እንደምታውቁት እንግዲህ የኔ መጥሻጥፌን ለመስላው ነፍ ለመናገር ምንም ደቂቃ አልፈጀብኝም ማለት ትችላላችሁ። ትንሽ የፀጉሩን ልጠቅለል ለማድረግ ሞክረናል፣ ምክንያቱም የበለጠ ለዘና ውበት ለመስጠት። ስለዚህ መጥሻጥፌ ነው ደስተኛ ነኝ በከለሩ በጣም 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 ደስተኛ ነኝ። የመጨረሻ የሚያምር ውብ ከለር ነው። ስለዚህ ምንም ስለ ከለሩ ማውጣው ነገር የለም። ስለ ፀጉሩ ብዛትም ቢሆን ስለ ፀጉሩ ርዝመትም ቢሆን ምርጥ 24 ኢንች ነው ማለት ያዛችሁትን ነገር ነው የምታገኙት። በተለይ ደግሞ ዩኒስ ማለት ነው ለብዙ አመታት የታወቀ የዊ ድርጅት ነው። ስለዚህ ያዛችሁትን ነገር ታገኛላችሁ። ለምን የመጨረሻው ጥይት ይሄ ነው ወደር ሰርቪ ያስፋል በርከም ዘነት ዌብ ካለሩ በርገንዲ ሆነ ፀጉር ምትፈልጉ ከሆነ ለዚህ ወቅት ሆነ ለየትኛውም ጊዜ ማለት ነው። እኔ አንድ ማቃት ልጅ አለችና እንደዚህ ፀጉር ብቻ ይሄን ፀጉር ብቻ ምታርጓራለጥ በርገንዲ ብቻ ነው ምታረጋው እና ሁሌ ገርም ያኔ እኔ መቀየር ስለምወድ ፀጉሬን ለምን እንደዛ ምትወዱ ከሆነ በአመቱን በሙሉ ማለት ነው እንደዚህ ፀጉር ማረት ይችላልላችሁ። እሷ ሁሌ ይሄንን ካለር ብቻ ዊግ ነው ምታረጋው። በርጋም ይሄንን ስታይል ለማድረግ በጣም ቀላል ነበር። በአምስት ደቂቃ ውስጥ ከተማን ወጥፈልጉ ፀጉር ምትፈልጉ ሰዎች ይስማማችኋል። በርጋም ዩኒስን ቼክ ማድረግ እንዳትረሱ። ለምንም የኔ የዛሬ ቪዲዮ እዚህ ላይ ያበቃል። ስለያችሁ አመሰግናለሁ። በመጣው እስከምንገናኝ ድረስ ቻው። ለዛሬ ዲወራ ነኝ።